Hello, channel viewers. Sorry, at this number, but this video. Hello, today I'm going to choose the date mobile phone, computer phone, date. I'm going to metakam dem chulo masaya chun. But I'm arif video no. Iskamachal shoda kada talus. But I'm zuna gar zuna rechala. I'm talla chun. Sorry, takada talus. Buzu tumert takini muskunda. ስለዚህ መጀመሪያ ሞባይላችን ኮምፒውተራችሁ ላይ ማየት ከፈለጋችሁ ወይ ሞባይል ኦፕሬት እንታረጉ ነገር ኮምፒውተር ላይ ኦፕሬት ማድረግ ከፈለጋችሁ መጀመሪያ ምንድነው እናረጋው ማለት ነው የሆነ አፕሊኬሽን ዳውንሎድ ያደርጋለህ ያ አፕሊኬሽን ሞባይላችሁ ላይ ኮምፒውተራችሁ ላይ ኢንስቶል ወይ እንጭነዋለን መጀመሪያ ኮምፒውተራችን ላይ ስንጫ ሌትስ ቪው ይባላል letsview.com ወይም letsview ብላችሁ ሰርች ብታደርጉም ችግር የለውም። ይህ አፕሊኬሽን ነው ይሄን እናረጋለን ዳውንሎድ እንላለን እዚህ ጋር ዳውንሎድ ላይ ክሊክ እናረጋለን ከዛ አሁን ዳውንሎድ አረጋግልኝ እዚህ ጋር አገባለሁኝ ዳውንሎድ ተደረገው አፕሊኬሽን ኢንስቶል አረጋለሁ ደግሞ ከዛ install now yes አሁን እያረገ ነው ኢንስቶል እያረገ ነው ማለት ኦኬ አሁን ኢንስታሌሽን ጨርሷል እዚህ ጋር ኦፕን ነው ላይ ክሊክ እናደርጋለን ሌትስ ቪው አፕሊኬሽን አሁን ኮምፒውተራችን ላይ ኢንስቶል አድርገናል ቀጥለን ምንድነው የምናደርገው ማለት ነው ቀጥለን ሞባይላችን ላይ ኢንስቶል እናደርጋለን ሞባይላችን ላይ ኢንስቶል ለማድረግ ምንድነው የምናደርጋለን ማለት ነው እዚህ ጋር ፕሌይ ስቶር ላይ ትገባላችሁ ከዛ በኋላ ሌትስ ቪው አፕሊኬሽን መጫን ከፈለጋችሁ ሰርች ታደርጋላችሁ ሌትስ ቪው ብላችሁ ሰርች ታደርጋላችሁ ከዛ ጋር እዚህ ጋር ይመጣል እዚህ ጋር ኢንስቶል ላይ ክሊክ ስታደርጉ አፕሊኬሽን ኢንስቶል ማድረግ ይጀምራል አሁን አፕሊኬሽናችንን ኢንስቶል አድርገናል ኦኬ ኢንስቶል አሁን ኢንስታሌሽን ጨርሰናል ከዛ በኋላ ምን ታደርጋላችሁ ትከፍታላችሁ ኦፕን እዚህ ጋር ኦፕን ትላላችሁ ማለት ነው። ከዛ በኋላ እዚህ ጋር አሎ አረጋላችሁ አሎ እንድፈቅድ ከዛ በኋላ ፈለጋችሁ አሎ ኦል ታይም ወይም ከፈለጋችሁ አሎ ኦንሊ ዋይል ዩዚንግ ዘ አፕ እኔ ይሄኛውን ሰለክት አረጋለሁ አሎ ኦንሊ ዋይል ዩዚንግ ዘ አፕ ምትሏን ሰለክት አረኩ ከዛ በኋላ ይሄ እዚህ ጋር ስም ይመጣል ሌትስ ቪው ኤ የኔ የኮምፒውተሪ ስም ነው ኮምፒውተሪ ስም ላይ ክሊክ አረጋለሁ ከዛ በኋላ ፎን ስክሪኒንግ ነው የሚፈልገው የኔ ኮምፒውተሪ ላይ ስልኬ እንዲታይ ይፈልጋል ትመጣላችሁ አሎ ትላላችሁ እዛ ስታርት ነው እዚህ ጋር አሁን ምን አለ ነው እዚህ በኋላ ሎክ የኔን ኮምፒውተር ስልኬን ዝላይ ማይች በሙሉ ቀላል እዚህ በኋላ ምትፈልጉት ነገር እዚህ ጋር ማለት ዋትስአፕ ወይም ኢንስታሌሽን እዚህ ጋር ስልኬ ላይ የሚሰራው ነገር በሙሉ ኮምፒውተር ላይ የሚታይ እና ሌላ መንገድ አለ ደግሞ ስክሪን ስልካችን ኮምፒውተራችን ላይ ማሳየት የምንችልበት ወይም ማሳየት የሚያስችል ሌላ አፕሊኬሽን ደግሞ አለ ያ አፕሊኬሽን ምን ይባላል እዚህ ጋር አፕሊኬሽን ስቶር ላይ እንገባለን እዚህ ጋር ሰርች ታደርጋላችሁ ምን ብላ ሰርች የምታደርጉት ስክሪን ስትሪም ብላችሁ ማለት ነው ስክሪን ስትሪም ላይ ሰርች ታደርጋላችሁ ከዛ stream over http ምትሏን እዚህ ጋር እቺን ትመርጣላችሁ እኔ ኦሬዲ ኢንስቶል አድርጌዋለሁ ይህን አፕሊኬሽን ስለዚህ እናንተም ታደርጋላችሁ ኢንስቶል ታደርጋላችሁ ከዛ በኋላ ኢንስቶል ካደረጋችሁ በኋላ ኦፕን ታልፍላላችሁ እኔ ኦሬዲ ኢንስቶል ስላደረኩኝ ኢንስቶል ማድረግ አይጠበቅብኝም ከዛ ኦፕን እዚህ ላይ ፕሬስ ወይም ሞባይላችሁ ላይ ክሊክ ታደርጋላችሁ ማለት ነው ከዛ በኋላ እዚህ ጋር አይፒ አድሬስ ያሳያችኋል ኤችቲቲፒ ይሄ ይታያችኋል አይደለ ይሄን ቁጥር እዚህ ጋር እንጽፋለን እዚህ ጋር እንድጻፍኩት እኔ 92
ነጥብ 168 ነጥብ 0 ነጥብ 101 ኮለን ወይም 2 ነጥብ 80 80 እናረጋለን እንጽፋለን ከዛ በኋላ እዚህ ጋር ተመጡና ይሄ መጀመሪያ ፕሌ አልሆነም እዛ እዚህ ጋር ፕሬስ ታረጋለሽ ማለት ይጀምራል እዛ ስልኬን እዚህ ጋር አያችሁ አይደለ ስልኬን እዚህ ጋር ማየት ይችላል ማለት ነው ስልኬን the whole contentun እዚህ ጋር ማየት ይችላል የምትፈልጉት ነገር መስራት ይችላል እዚህ በአጠቃላይ ዛሬ ምን ያየነው ማለት ነው ጋሪስ ካውን ያየነው ምንድነው እንዴት ስልካችን ለሚሰራው ነገር ኮምፒውተራችን ላይ ማየት እንችላለን ስልካችን ለሚሰሩት ነገር ያንዳንዱ እንቅስቃሴ ኮምፒውተር ላይ ስክሪን ማድረግ ወይ ሚረር ማድረግ እንችላለን ይሄን አይተናል ቪዲዮውን ከወደዳችሁ ሼር ላይክ ኮሜንት አድርጉት ይሄን ይመስላል በሌላ ቪዲዮ እስከምንገናኝ ደህና ሁኑ ቻው